በመሰረቱ አዲስ አበባ ሁሉም ናሪዎች በእኩልነት የሚጠቀሙባትና የሚበለጽጉባት የጋራ መዲናችን ናት። አዲስ አበባ አዲስ አበባ ድንበር ድንበር ይከበር ይከበር። ግዲ በመሰረቱ አዲስ አበባ የማናት የሚል ጥያቄ በእኛ ደረጃ አንስተም ወይ ተሳፋይ ነው አሳፋይ ነገር እኛ እኛ ከሮ ከሮ ስላልተና ስላልተና ወደማችን ወደማችን ተተናል መተናል ዛሬ ዛሬ ነገም ነገም ይከተላል ይከተላል አንፈራም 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 የአዲስ አበባ የአዲስ አበባ ድንበር ድንበር ይከበር ይከበር ካልሰራን ረጎራው ከሆነ ደግሞ በእሳት ላይ ቤንዚን መጨመር ነው ታይዘ መጥፋት ነው የሚሆነው ምርጫው በእጃችን ላይ ምርጫው በእጃችን ላይ አሁን ያለችበትን ቅርጽ ይዛ በእቴጌ ጣይቱ ብጡል አማካይነት ከተመሰረተች የ130 ዓመታት ገደማ አድሜ ያስቆጠረችው አዲስ አበባ አገልግሎት ጥራትና ከአቅርቦት ጋር የተያያዙ የነዋሪዎቿን ጥያቄዎች በተደጋጋሚ ከመስማት ባለፈ ለዘለቄታዊ የሚሆን መፍትሄ ፈለጋ አሁንም በመቋተን ላይ ትገኛለች። የአዲስ አበባ ነዋሪዎች የአዲስ አበባ ነዋሪዎች ከየትኛውም ብሔር ብትሆኑ አሁን ያለው መንግስት መልካም ነገር ሲሰራ ደግፉት፣ መልካም ነገር ካልሰራ ንቀፉት። ነቅፋችሁት ማረም ካልቻለ በድንስ በመርጫ ጣሉት። ከዛ ውጭ ያለ ድራማ ተገብያል። ከቅርብ ጊዜያት ወዲህ ደግሞ የከተማዋ የባለቤትነት ጥያቄ ከበርካታ የከተማዋ ጥያቄዎች በላይ ገዝፎ የከተማዋ ነዋሪዎች ያሳሰበ የሚገኝ አብይ አጀንዳ የሆነ ሲሆን ያገሪቱ ለሂቃንን ደግሞ በሁለት ጎራ ከፍሎ በማወዛገብና በማጨቃጨቅ ላይ ነው። የአዲስ አበባን ዴሞግራፊን ቀይራለ ምን ለማግኘት ምን ለመሆን በጤናማ አምሮኮ ሌላ አዲስ አበባን እዚህ መገንባት ይቻላል እኮ። ባለቤትነት ጥያቄ በመሰረታዊ አገልግሎቶች አቅርቦት አለመሟላት እንዲሁም ከአስተዳደር ውክልና ጋር በተያያዘ የሚነሱ ጽንፍ በቆሙ ሐሳቦችና አመለካከቶች የታጨቀችው አዲስ አበባ ከአድሚዋ በላይ እርጅና የተጫጫናት አስመስሏታል። ከከተማዋ የባለቤትነት መብት ጋር ተያይዞ የሚነሳው ጥያቄ ምንም እንኳን በተወሰነ ደረጃ የነበረ ቢሆንም ባለፉት ጥቂት ሳምንታት ግን ከፍተኛ ጡዘት ላይ ደርሶ ፈሩን መሳቱን የሚያትቱ በርካቶች ናቸው። ምንም እንኳን የአዲስ አበባ ጉዳይ አሁን በከፍተኛ ሁኔታ ፖለቲከኞችን ያወዛገበ መሆኑ እንደ አዲስ ነገር ቢታይም የአዲስ አበባ ጉዳይ በኢሃዴግ ውስጥ የስልጣን ሽግግር በማድረግ ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን እንዲመጡ ገፊ ምክንያት ከነበረው በተለያዩ የኦሮሚያ ከተማዎች ሲደረግ ከነበረው ተቃውሞ ጋርም የሚያያዝ ነው። ግን ዴሞግራፊን ይቀይራል። ይህ ሰይጣና ያስተሳሰብ ቀና አስተሳሰብ አይደለም። እንዲህ አይነት ኢሉዥን የለኝም። እንዲህ አይነት ስብዕና የለኝም እኔ በግሌ ማንንም የፈለገውን ቢል ኢትዮጵያዊነት ሊሰጠኝና ሊነሳኝ አይችልም። እናንተም ዛሬ ነገም አምንበታል። ጠቅላይ ሚኒስትር አብይ ወደ ስልጣን ከመምጣታቸው አስቀድሞ ኦሮሚያ የተለያዩ ከተሞች የአዲስ አበባና የፊንፊኔ ዙሪያ የተቀናጀ ማስተር ፕላንን በመቃወም የተጀመረው የተቃውሞ ድምጽ አድማሱን ያሰፋ ሄዶ ወደ ሌሎች የመብት ጥያቄዎች መሸጋገሩ አጠቃላይ የፖለቲካ ስርዓቱን ፈተና ውስጥ በመክተት ያመራር ለውጥ እንዲከሰት ማድረጉ የቅርብ ጊዜ ትዝታ ነው። ከአመታት በፊት ተቀስቅሶ የፖለቲካ ስርዓቱን ጥያቄ ውስጥ የከተተው ይህ የአዲስ አበባ ጉዳይ ከአመት በፊት ወደ መንበር ስልጣናቸው የመጡት ጠቅላይ ሚኒስትር አብይ መልሶ አጣብቂኝ ውስጥ ይከታቸዋል በማለት የገመታ አልነበረም። ሆኖም ከአዲስ አበባ ማስተር ፕላንና መስፋፋት ጋር በተያያዘ እነሱ የነበሩ ጥያቄዎች አሁን አዲስ አበባ የኔ ነች ወደሚል አዲስ ጥያቄ ተሸጋግረው አሁንም የሽራአቱ ፈተና ሆነዋል። ኦሮሞ ገዳይ ገዳይ አይደለም አይደለም ኦሮሞ ኦሮሞ መጤ መጤ አይደለም አይደለም በትላንትና በትላንትና እላት እላት የወጣ የወጣ እጣ እጣ ያራውሳ ያራውሳ የቦሌ የቦሌ የትንሪምቱ የትንሪምቱ ይሰራዝ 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 ይሰራዝ። ይህ የአዲስ አበባን ባለቤትነት የተመለከተው ጥያቄ በከተማዋ ነዋሪዎች ባለፈ
በገዢው ፓርቲ ኢህአዴግ አባል ድርጅቶች አመራሮች የተለያዩ አስተያየቶች እንዲሰጡ ያስገደደ ሲሆን የአዲስ አበባ ባለቤትነትና ባይተዋርነት እና ሌሎች የሚነሱ ተያያዥ ጉዳዮች አሉ። በመሰረቱ አዲስ አበባ ሁሉም ናሪዎች በኩልነት የሚጠቀሙባትና የሚበለጽጉባት የጋራ መዲናችን ናት። ይህ ጉዳይ መልሶ አገሪቱን ከአመት በፊት ወደ ነበረችበት አለመረጋጋት እንዳይመለሳት የሚሰጉ በርካቶች ናቸው። ባለፉት ጥቂት ሳምንታት የአዲስ አበባ ጉዳይ ዋነኛው የአገሪቱ የፖለቲካ ማጠንጠኛ መሟገቻና የተካረሩ ሐሳቦችን እንዲያስተናግድ ያደረገው ደግሞ በተለይ በኮዬ ፈጨ አካባቢ የሚገኙ እጣ የወጣባቸው ኮንዶሚኒየሞች ባለ እድለኞች ሊተላለፉ አይገባም በሚል በተፈጠረ መካረር ሳቢያ ነው። በወቅቱ በኦሮሚያ መሬት ላይ የተሰራ ኮንዶሚኒየም ለማንም ተላልፎ አይሰጥም ተብሎ የተንጸባረቀውን አቋም ተከትሎ በተለያዩ የኦሮሚያ ከተሞች ሐሳቡን በመደገፍ ህዝባዊ ትዕይንት ከመካሄዱም በላይ ጉዳዩን በተለያዩ ህብረተሰብ ክፍሎች ትኩረት በመሳብ የነትርክ አጀንዳ ሆኖ ነበር። አሁን ሲብስበት በትግሉ ያስቆመው ማስተር ፕላን ተመልሶ ሊሰራ ሲያስብ ተነስቶ አይ አቆሙት ብሎ ተመልሶ ወጭ አለ። ይሄ ውጥረት ፈጥሯል። አዎ ወጥራቱ ወደ አፖርቹኒቲ መጣ። በተለይ ክልሉን የሚያስተዳድረው የኦሮሚያ ዴሞክራቲክ ፓርቲ ኦዴፓ ለሐሳቡ ድጋፍ በመስጠት የበርካቶችን ትኩረት በመሳብ ሲያወዛግብ ነበር። በአጠቃላይ ከአመት በፊት ወደ ስልጣን ሲወጡ የተገባው ቃል ኪዳን ተረስቶ ወደ አዲስ የፓርላማ ንትርክ ገብቷል የሚል ትችት እንዲሰነዘርም ምክንያት ሆኗል። እዚህ መነሻነት ደግሞ በጋዜጠኛ እስክንድር ነጋ አነሳሽነት ከሳምንት በፊት በባልደራስ አዳራሽ በመሰብሰብ የአዲስ አበባ ባላደራ ምክር ቤት መቋቋሙ ጉዳዩን ወደ ሌላ መልክ አስይዞታል። ኦሮሚያ በኩል ያለው ተደራዳሪ ቡድን የሚመሩት የኦሮሞ ዲሞክራሲያዊ ፓርቲ ከፍተኛ አመራር የሆኑት የኦሮሚያ መስተዳድር ምክትል ፕሬዝዳንት ወይዘሮ ጣይባ አስናቸው። በአዲስ አበባ በኩል ያለው ተደራዳሪ ቡድን የሚመሩት የኦሮሞ ዲሞክራሲያዊ ፓርቲ ከፍተኛ አመራር አባል የሆኑት አቶ ታከለ ማለት ነው። የታችሁ ኦሮሚያ የተወከለችሁ በኦዴፓ፣ አዲስ አበባ የተወከለ በኦዴፓ። ምን አይነት የዚህ ሁሉ ክርክርና ውዝግብ ምክንያት የሆነው የአዲስ አበባ የባለቤትነት ጥያቄ በተለያዩ መንገዶች የሚቀርብ ሲሆን ከአገሪቱ አጠቃላይ የታሪክ አረዳድና ትርጓሜ የመቆራቆሻ ምንጭ በሆኑበት አውድ ውስጥ የአዲስ አበባ ጉዳይ ከዚህ የተለየ እንደማይሆን የሚገልጹ በርካቶች ናቸው። አዲስ አበባ በሚመለከት ታሪካዊ ዳራው መመልከት በጣም ጠቃሚ ይሆናል። የፌደራል ስርዓት ሲቋቋም አዲስ አበባ በኦሮሚያ ክልል እምብርት ውስጥ ስለምትገኝ በኦሮሚያው ጫፍ አዲስ አበባ የኦሮሚያ አካል መሆን አለባት የሚል ጠንካራ ጥያቄ አለ። አዲስ አበባ የፌደራል መቀመጫ መሆን አለባት፣ በቻርተር የምትተዳደር ከተማ መሆን አለባት። ነገር ግን ከአጎራባች በአጠራት ክልል ውስጥ ባላት ዘርፈ ብዙ ግንኙነት የተነሳ ልዩ ጥቅም አለው። በዚህ ታሪክ አረዳድና ተረዋጎም ላይ መስማማት እስከሌለ ድረስ ውስብስብ የባለቤትነት የማንነትና የወክልና ጥያቄዎችን መፍታት በቀላሉ የማይቻል መሆኑን የሚጠቅሱም ብዙ ናቸው። በዚህ አውድ ውስጥ የሚገኘው የአዲስ አበባ ታሪክም እንዲሁ በአወዛጋቢነት የሚታወቅ ሲሆን በተለይ አሁን የተለያዩ ቡድኖች ከተማዋ የኔ ነች ወደሚል ጉንጭ አልፋ ክርክር መሸጋገራቸው የከተማዋን ነዋሪ ስጋት ውስጥ ከቶታል። የተለያዩ የኦሮሞ ምሁራን ፊንፊኔ ኦሮሞ የነበረችና በሚኒሊክ መስፋፋትና ወረራ ሳቢያ ቀደምት የነበሩት ነዋሪዎቿ ተፈናቅለው አሁን ያላትን ቅርጽ ያዘች እንጂ የኦሮሞ ናት የሚል ሐሳብ የሚያቀነቅኑ ሲሆን፣ በአማራ ሊሂቃን በኩል በረራ ትሰኝ የነበረች ጥንታዊ ከተማቸው እንደሆነች በመጥቀስ የኔ ነች የኔ ነች አተካራ ውስጥ ገብተዋል። ከተማዋ የኔ ነች በማለት እጣ የሚጣጣሉባት ወገኖች የከተማዋ ነዋሪ ከመመልከት ባሻገር የተለየ ሚና የሌለው መሆኑ ደግሞ ጉዳዩን እንዳወሳሰበው የሚገልጹ በርካቶች ናቸው። በ1987 ዓመተ ምህረት የጸደቀው የሀገሪቱ ህገ መንግስት የአዲስ አበባንና የነዋሪዋን ጉዳይ በተመለከተ ያስቀመጠውን አንቀጽ ግልጽና አሻሚ መሆኑ ነው። የህገ መንግስቱ አንቀጽ 49
ርዕሰ ከተማዋን የተመለከቱ አምስት ንዑስ አንቀጾች ያሉት ሲሆን አሁን ላለው የባለቤትነት ጥያቄ በሩን የከፈተው ንዑስ አንቀጽ 5 እንደሆነ የሚያትቱ ይህ ንዑስ አንቀጽ 5 እንደሚለው ኦሮሚያ ክልል አገልግሎት አቅርቦት ወይም የተፈጥሮ ሀብት አጠቃቀምንና የመሳሰሉ ጉዳዮች በተመለከተ እንዲሁም አዲስ አበባ በኦሮሚያ ክልል መሃል የሚገኝ በመሆኑ የሚነሱ ሁለቱን የሚያስተሳስሩ አስተዳደራዊ ጉዳዮችን በተመለከተ ያለው ልዩ ጥቅም ይተበቀለታል ዝርዝሩ በህግ ይወሰናል የሚል ሲሆን ይህ ልዩ ጥቅም አስመልክቶ ይመጣል የተባለው ዝርዝር ህግን በቅም አላለ ነገር ግን ይህን ንዑስ አንቀጽ በመንቀስና ልዩ ጥቅም የምትለዋን ሀረግ በመምዘዝ ብቻ የባለቤትነት ጥያቄ ማቅረብ ተቀባይነት የሌለው ሐሳብ ነው በማለት የሚያትቱ በርካቶች ናቸው ሐሳቡን በመቃወም ሐሳባቸውን የሚገልጹትም ይሆን ውግታቸውን ለማጠናከር መልሰው የሚጠቀሙበት ህገ መንግስቱን ሲሆን በህገ መንግስቱ መሰረት ደግሞ መሬት የብሔሮች ብሔረሰቦችና ህዝቦች መሆኑን በመጥቀስ አንድ ብሔር ይህ መሬት የኔ ነው ብሎ የሚጠይቅበት ምንም አይነት የህግ ማዕቀፍ አለመኖሩን እየገለጹ ይሟገታሉ። አዲስ አበባን አስመልክቶ ያለው ውግት ከህገ መንግስቱ ማርቀቅ ወቅት ጀምሮ የነበረ በመሆኑ በወቅቱ ክልል 14ን ወክለው በሂደቱ የተሳተፉ ግለሰቦች ልዩ ጥቅም የሚለውን ሀረግ ከመቃወም ባለፈ አዲስ አበባ እንደ ሁሉም ክልሎች እኩል የውክልና መብት እንዲኖራት የሚጠይቁ ነበሩ። እዚህ በተቃራኒም አዲስ አበባም በሚመለከት የቀረቡትን አንቀጾች ምንም ሳይነኩ እንዲጸድቁ የሚፈልጉ አባላትም ነበሩ። ኦሮሚያ ክልል የተለየ ጥቅም ያገኛል የሚለውን ሐሳብ በወቅቱ ከተቃወሙ ግለሰቦች መካከል ከክልል 14 አቶ አዳሙ ደገፉ የተባሉ ግለሰብ ሲሆኑ የእሳቸው የተቃውሞ ቃል በኢትዮጵያ ህገ መንግስት ቃለ ጉባኤ ጥራዝ 4 ላይ ሰፍሯል። የእሳቸው የተቃውሞ ሐሳብ ከተማው ቢያድግ ለጥቂቶች ሳይሆን የብዙ ብሔር ብሔረሰቦች መኖሪያ በመሆኑ የሁሉም የጋራ ሀብት ሆኖ ሳለ በንዑስ አንቀጽ 4 የኦሮሚያ ክልል የተለየ ጥቅም ያገኛል ተብሎ መቀመጡ የተባለው ግብርም ሊሆን ስለሚችል እንዴ አይነት ድርድር ያያዘ ንዑስ አንቀጽ ማስቀመጥ አግባብ ስለማይሆን እንዲወጣ በማለት ሐሳባቸውን አቅርበው እንደነበር በቃለ ጉባኤው ገጽ 22 ላይ ሰፍሮ ይገኛል። ልዩ ጥቅም የሚለውን ሐሳብ ደግሞ ደግፈው ሐሳባቸውን ያቀረቡት በወቅቱ የብሔር ብሔረሰቦች መብት ኮሚቴ አባል የነበሩት የአሁኑ ምክትል ጠቅላይ ሚኒስትር ደመቀ መኮንን ደግሞ ለአዲስ አበባ ከተማ በልዩ ሁኔታ ዝርዝር በህግ የሚወሰን ራስን የማስተዳደር ስልጣን መስጠቱና ነዋሪዎቹም የተለያዩ ብሔር ብሔረሰቦች ጥንቅር እንደመሆናቸው መጠን በህዝብ ተወካዮች ምክር ቤት ውክልና እንዲኖራቸው መደረጉ አግባብ እንደሆነ ገልጸው አያይዘውም የኦሮሚያ ክልል ልዩ ጥቅም የሚያገኘው አዲስ አበባ በኦሮሚያ ክልል ውስጥ የምትገኝ በመሆኗ እንደሆነና የከተማው መስፋት አርሶ አደሩን የሚነካ ከመሆኑም ሌላ ቀደም ሲል እንደተባለው በተፈጥሮ ሀብትና በመሳሰሉት ቀጥተኛ ግንኙነት ያላቸው በመሆኑ በረቂቁ እንዳለ መቀመጡ ለሁለቱም የልማት እንቅስቃሴ የሚበጅ እንደሆነ ገልጸዋል በማለት ቃለ ጉባኤው ይገልጻል። እነዚህና መሰል ጉዳዮችን በማንሳት አዲስ አበባን በሚመለከት የቀረበው አንቀጽ ለማጽደቅ ለድምጽ ቀርቦ በ507 ድጋፍ እንዲሁም በ6 ድምጽ ተቃቅቦ ጸደቀው። አዲስ አበባን የተመለከተው አንቀጽም ምንም እንኳን በወቅቱ ላጭር ጊዜ የጸለቀ ውዝግብ ያስከተለም ጉዳዩ እስከ ቅርብ ጊዜ ድረስ ዋነኛ የፖለቲካ አጀንዳ ለመሆን አልበቃም ነበር። አሁን ግን ከፖለቲካዊ አጀንዳነቱ ባሻገር አጠቃላይ የሀገሪቷን መጻኤ እድል ከሚወስኑ ጉዳዮች አንዱ እንደሆነ ነው። ይህም ምክንያት በርካቶች ከህጋዊ መፍትሄና ክርክር ይልቅ ጉዳዩን በሰከነና በሰለጠነ ፖለቲካዊ ውይይት እንዲፈታ ከሚመክሩ ግለሰቦች መካከል አቶ ክቡር ገና አንዱ ናቸው። መፍትሄው ፖለቲካዊ ነው። ምክንያቱም የህጋዊ መፍትሄ ችግር አሸናፊና ተሸናፊ ያስቀምጣል። ፖለቲካዊ ግን በደንብ ከተሰራበት ሊያቀራርብ የሚችልበት ሁኔታ በርካታ ነው በማለት አስተያየታቸውን ይሰጣሉ። አገሪቱ የፖለቲካ ምህዳር ውስጥ ዋነኛ ማጠንጠኛ የሆነው የአዲስ አበባን የባለቤትነት ጥያቄ አስመልክቶ ሰሞኑን ከጋዜጠኞች ጥያቄ ቀረበላቸው ጠቅላይ ሚኒስትር አብይ በመሰረቱ አዲስ አበባ የማን ናት የሚል ጥያቄ በእኛ ደረጃ አንስቶ መወያየት አሳፋሪ ነው በማለት ምላሽ ሰጥቷል። አዲስ አበባ የማን ናት የሚል ጥያቄ በእኛ ደረጃ
አንስቶ መወያየት አሳፋሪ ነው። አሳፋሪ ነገር። ነገር ግን በአሁን ወቅት አዲስ አበባ የኔ ናት የሚለው ትርክት ገስፎ ዋንኛው ፖለቲካ መከራከሪያ ከመሆኑ አንጻር አሳፋሪ ቢሆንም ስለ ጉዳዩ ተወያይቶ ፖለቲካዊ መፍትሄ መስጠት አስፈላጊነትን ብዙዎች ይመክራሉ። የተለያዩ ማህበራዊ ፖለቲካይና ወቅታዊ ጉዳዮችን ያዘጋጀ ወንናንት ያደርሳል። Subscribe, comment, share በማድረግ ቤተሰቡን እናመሰግናለን።